ሄሎ ሃይ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ ቺክን ክሬም ቶማቶ ፓስታ ነው። በጣም አሪፍ ምርጥ ነው፣ ትወዱታላችሁ። ምን እንዳሉኝ እዚህ ጋር ያሉ ነገሮች አሉ እገልጻለሁ። እዚህ ጋር ቺሊ ፓውደር አለኝ፣ እዚህ ጋር ደግሞ ፍሬሽ ቲማቲም አለኝ፣ እዚህ ጋር ነጭ ሽንኩርት፣ እዚህ ጋር ዶሮ አጥንት የለውም፣ ምንም አጥንት የለውም። ዶሮአችሁን በደንብ አድርጋችሁ ጠቡ። እዚህ ጋር የምግብ ክሬም አለኝ፣ እዚህ ጋር ጥቁር ቅመምና ጨው አለኝ፣ እዚህ ጋር ሽንኩርት፣ እዚህ ጋር ፓስታ። የፈለጋችሁት ፓስታ መጠቀም ትችላላችሁ፣ ወላ መኮረኒ ፓስታ የፈለጋችሁት መጠቀም ትችላላችሁ። ወደ አሰራሩ እንሄዳለን። ዶሮአችሁን በደንብ አድርጋችሁ ጠቡ። የኔ ዶሮ አጥንት የለውም፣ በቀጫጭኑ ነው የከተፉት። ወደ አሰራሩ እንሄዳለን። እሺ ይኸውላችሁ መጥበሻ አጥጃለሁ። ከዛ ውስጡ ዘይት አድርጋለሁ። ኦሊቭ ኦይል ተጠቀምኩኝ። ምን እንጨምራለን? ሽንኩርታችንንና ዶሮአችንን አብረን እንጠብሳለን ለ4 ደቂቃ። ከዛ በኋላ ቀጣዩን አብረን እናያለን ማለት ነው። ዶሮአችሁን በቀጫጭኑ ከተፉ። አጥንት የለውም፣ ስጋ ብቻ ነው። ይሄን ለ4 ደቂቃ እንጠብሳለን። ቀጣዩን አብረን እናያለን። እሺ ይኸውላችሁ ሽንኩርቱ ዶሮ እየተጠበሰ እዚህ ጋር ደርሰናል። ምን እንጨምራለን? ፔፐር፣ ቁርጥመም፣ ጨው እንጨምራለን። ነጭ ሽንኩርት እንጨምራለን። ከዛ ምን እንጨምራለን? ቺሊ ፓውደር እንጨምራለን። የበርበሬ ዱቄት እንጨምራለን። ከዛ ምን እንጨምራለን? ፍሬሽ ቲማቲም እንጨምራለን። ይሄንን በደንብ አድርገን እናበስላለን ለ4 ለ5 ደቂቃ። ቀጣዩን አብረን እናያለን ማለት ነው። በደንብ አድርጋችሁ እያዋዳችሁ ጥበሱት። ከዛ ምርጥና አሪፍ ይመጣልናል ማለት ነው። እሺ ይኸውላችሁ ቅመሙ ተዋህዶ ቲማቲሙ ፈርሶ ያው ዶሮውን በደንብ በስሎ እዚህ ጋር ደርሰናል። ከዛ ምን እንጨምራለን? ክሬም እንጨምራለን። ወፍራሙ ቀጭኑ መጠቀም ትችላላችሁ የምግብ ክሬም። ይሄንን ለ2 ደቂቃ በደንብ አድርገን አብረን እንጠብሰዋለን። ቀጣዩን አብረን እናያለን፣ እናዋህደዋለን በደንብ አድርገን ማለት ነው። ለ2 ደቂቃ በደንብ አድርገን እናዋህደዋለን። ከዛ ቀጣዩን አብረን እናያለን። በደንብ አድርጋችሁ አዋህዱ 2 ደቂቃ። እሺ ያው ክሬም እዚህ ጋር ተዋህዶ እንደዚህ ተጠብሷል። ምን እንጨምራለን መሰላችሁ? ፓስታችንን እንጨምራለን። ብዙ ጊዜ በዚህ አትደባልቁ፣ በእንደዚህ አይነት ማንኪያ ሚክስ አድርጉ። ከዛ ይሄንን ለ2 ደቂቃ በደንብ አድርጌ ከክሬሙ ጋር ከዶሮ ጋር ደባልቀዋለሁ። ከዛ በጠረጴዛ ዙሪያ እንገናኛለን ማለት ነው። በቃ እሺ ይኸውላችሁ ፓስታ በክሬሙ እንደዚህ በዶሮ በጣም እንዲሆኑ ምርጥ ሆኖ እዚህ ጋር ሰርቻለሁ። እናንተም ሰርታችሁ ተመገቡ። በሌላ ስራ እስከምንገናኝ ለዛሬ ነበር። ብዙዎቻችሁ ጠይቃችሁኛል የክሬም ስራ። ይሄው ከፈለጋችሁ ቲኩን ከፈለጋችሁ በጣም ቀጭን ወፍራም መጠቀም ትችላላችሁ ክሬም። በሌላ ቪዲዮ እስከምንገናኝ ለዛሬ ነበር። ሰርታችሁ ተመገቡ። ቪዲዮን ሼር አድርጉ፣ ላይክ አድርጉ፣ ሰብስክራይብ አድርጉ። ለደጋፊዎቼ ሁልጊዜ አመሰግናችኋለሁ። በሌላ ስራ እስከምንገናኝ ለዛሬ ነው። ቻው።